በጣም የምናደደው በደላላዎች ነው። ምድረ ጋንዲያ ማለት ነው። ምድረ ቀርቀቦ ለ200 ብር የእህቶቻቸውን ህይወት አሳልፈው የሚሰጡ ቢያንስ ደላላዎች ያውቃሉ እኮ ይሄ ቤት መጥፎ ነው፣ ይሄ ቤት መጥፎ አይደለም። እማታውቁበት ቤት እህቶቻችሁ ወስዳችሁ አታስገቡ። እንደዚህ ለሞት ትዳርጓቸዋላችሁ። ለምንድን ነው ለ200 ብር ብላችሁ የሰው ህይወት እንዲጠፋ ምክንያት መሆን የለባችሁ። ምክንያቱም እህቶቻችን አያውቁትም፣ አያውቁትም። ይሄዳሉ፣ ስራ ነው። በደላላ ነው የመጣው፣ በቃ በደላላ ደላላ ይመጣል፣ 200 ብሩን ይቀበላል። የት እንደምትገባ ጥሩ ይሁን መጥፎ ይሁን አይናገርም። መጥፎ ቢሆን እራሱ ይቺ ልጅ ሙታለች፣ ነገ ከነገ ወዲያ ይቺ መዲም አሁንም ደውላ ሰራተኛ ስጠኝ ብትለው ይሰጣታል፣ ችግር የለም። ዋናው 200 ብር ይምጣ። የሴትም ደላላ የወንድም ደላላ ማለት ነው፣ ለሆዲያቸው እንጂ ለሰው ልጅ ምንም የማይጨነቁ ማለት ነው። ስለዚህ እንዲያውም ደላላው ጋር ሲደወል ብሯን አሰጣታል፣ ልጅቱ ሞታ ብሯን አሰጣታል ይላል። አንዳንድ ጊዜ ይዘጋል፣ መሞታን ሲሰማ ነሀያ ስልኩን ዘግቷል። ነገ ደግሞ ከነገ ወዲያ አሁንም በየወሩ እየወሰድክ አስገድል። ምንም ለሀበሻውያን ምንም አይነት ስሜት የማይሰማው ደደቡን ወንዶች፣ ሴቶች አሉ፣ በጣም ደደቦች ማለት ነው። ገንዘብ ከሰው በላይ የሚያስበልጡ ማለት ነው። 200 ብር ምንም እኮ አይገዛ፣ አሲር ነው የሚገዛው። አፈር አባታችሁ ብሎና ለሆዲያችሁ የቆማችሁ ማለት ነው። ቢያንስ ለሰው ህይወት ምንም አይነት ቦታ የማትሰጡ ደላላዎች፣ በየቦታ ሆቶቻችንን እየወሰዳችሁ ግማሾቹ ይጠፋሉ፣ ግማሾቹ ታንቀ ይሞታሉ፣ ግማሾቹ ገቡበት አይታወቁም፣ ግማሾቹ ሲመለሱ አብዴው ይመለሳሉ፣ ራሳቸውን አያውቁም፣ ግማሾቹ ተደፍረው ይመለሳሉ፣ ግማሾቹ ለ5 ለ6 ተደፍረው ሆቶቻችን እኔ እንጃ ሽንታቸውን መቆጣጠር የሚያቅታቸው በጣም ብዙ እህቶች አሉ። እኛ ጀምአ በደላላ ስራ ገብታ እውነት ነው የምላቸው ሽንቷ ሁሉ መቆጣጠር አትችልም። የት እንደወሰዳት አይታወቅም። ደላላው ከዛ ስልኩን ዘግቶ ጠፋ። 200 ብር ይቀበላል። በቃ የእህቶቻችንን ህይወት የሚያበላሹ ደላላዎች አሉ። እንዲህ የሚያደርጉ ደላላዎች በብዛት ይመስለኛል የሚከፈላቸው። እህቶቻችንን ያሳምኑና እንዲህ ነው እንዲህ ነው ብለው ወስደው ለ5 ለ6 ለሰካራም የሚያስደፍሩ አሉ። ስለዚህ እዚህ የምንኖርበት ሀገር በጣም ከባድ ነው። ትንሽ እንኳን ዱባይ ይሻላል፣ ነፃነት አለው ከዚህ ሀገር ማለት ነው። እንደዚህ እያወቁ ወንድሞቻችን እያወቁ የእህቶቻችን ህይወት እንዲበላሽ የሚሰሩ አሉ። እንዲበላሽ ከአረብ ገንዘብ እየተቀበሉ ለአረብ ቢያንስ ለእነሱ የሚሸጡ ማለት ነው፣ ለሰካራሞች እህቶቻችንን የሚሸጡ። እንዲያውም ታጋጠማቸው ኮመንት ላይ ጻፉልኝ፣ ቀጭነሽ ወፍራም ነሽ፣ ምን አይነት ነው ከለርሽ፣ ፎቶ ላኪ ብለው ደላላዎች ፎቶ ላኪ ብለው ስራ የሚያስገቧሉ። እንደዚህ አይነት ደላላዎችን አትከተሉ፣ አትሂዱ። ፎቶ ላኪ፣ ቀጭነሽ፣ ወፍራም ነሽ የሚል ከሆነ ችግር አለ። ይህንም ማስተዋል አለባችሁ። ችግር አለ ማለት ነው። በቀላሉ ችግር አለ። የሰው ልጅ ስራ ከሆነ የሚፈልገው ያንቺ ወዴል ሆይሽ ትልቅ ቀጭን ገለመል አያስፈልግም። ስራ የሚፈልግ ሰው በመሆንሽና እምነትሽን ብቻ ነው የሚጠይቁት። ምንድነሽ ብለው ሊጠይቁ ይችላሉ። ከዛ ውጭ ግን አንቺ ቀጭን ነሽ፣ አንቺ እንዲህ ነሽ አይሉም። አንቺ ትልቅ ነሽ፣ እርሜሽ ስንት ነው፣ ባል የሚያጋባ ይመስል እንዲህ አይነት እንደዚህ ብለው የሚጠይቁ ደላሎች በጣም ብዙ ናቸው። በዚህ ምክንያት እህቶቻችን ህይወት እያለፈ ነው። በዚህ ምክንያት እህቶቻችን በየቦታው እየወደቁ እየሞቱ ነው። ማን ነው ተጠያቂ? እኛው ሀበሻ፣ እኛው ሀበሻ ለሀበሻ ስለተጨን ስለጨከን ማለት ነው። እናትህ ብትሆን እንደዛ አታረግም፣ አባትህም ቢሆን እንደዛ አታረግም። እኔ በጣም ነው የሚገርመኝ ለገንዘብ ያላቸው ጉጉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወጥቶ ከመቅረት አላህ ይጠብቀን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። ውድ ቤተሰቦቼ እንግዲህ በያላችሁበት አላህ ይጠብቃችሁ። ከምንሰማው ዘግናኝ ነገር፣ ከምንሰማው በጣም ልብ የሚሰብር ነገር አላህ ይጠብቀን። በያለንበት ወጥቶ ከመቅረት አላህ ነጃ ይበለን። ለሀገራችን እጅና እግራችንን እንኳን ይዘን መግባት ትልቅ ነገር ነው እና ምንጊዜ የሚጠብቁን ቤተሰቦቻችንን ሰላም የምናገኛቸው የሰው ሀገር በቃችሁ ብሎን በሰላም ለሀገራችን ምን በቃ ያድርገን። በጣም ነው ያሳዘነችኝ ይቺ እህታችን በጣም ማለት ነው። እና ደላሎች ግን አላህ የስራችሁን ይስጣችሁ፣ መቼም ቢሆን አይለፍላችሁ። እናንተ ጨካኞች ይህን ያህል 200 ብር ለ200 ብር ይህን ያህል ሰው የሰው ህይወትን ትሸጣላችሁ? ሰውን ይህን ያህል ታስገድላላችሁ? ያሳዝናል፣ ያሳዝናል። ወይ ጭካኔ ወይ መጨካከን።
እና ውድ ቤተሰቦች እንግዲህ ምናልባት ይህንን ነገር ሰምታችሁን አላቅም፣ ትናንት ነውን የሚሰማሁት። ያው ለሁላችንም ትምህርት ይሆናል ብዬ ነው ይህን ቪዲዮ ያመጣሁት ማለት ነው። እና በጣም ነው ያሳዘነችኝ እህታችን። እንግዲህ ለቤተሰቦች መጽናናትን እንመኛለን። አንቺም እንግዲህ በጣም ያላሰብሽው ነገር እንደዚህ ወተሽ የትም ቀርተሻል። በጣም ነው ልብ የሚሰብረው። እና እህቶች ባካችሁን ተጠንቀቁ፣ ተጠንቀቁ። ወላሂ የሰው ልጅ ማለት ነው ህይወት አንድ ናት፣ ነፍሳችን አንድ ናት። ከሞትን በቃ ሌላ መተኪያ የላትም ማለት ነው። እና ሁሉ ነገር አላፊ ቀሪ ነው። እኛ ስንኖር ነው ሁሉ ነገር ሊኖር የሚችለው። እና ዛሬ ስራ አጣን ብለን ዛሬ ስራ አጣን ቤት ውስጥ ደበረን ብር የለን ምን ብለን ተጨናንቀን ኢጃዛ ቤት ከምንቀመጥ እያለን ዝም ብሎ ባልታወቀ ስራ እየሄድን ይሄው ህይወታችንን እያጣን ነው። እህቶቻችን ህይወታቸውን እያጡ ነው። እና እባካችሁን እባካችሁን ሁሉም ነገር ያኔ ቀሪ ነው እንዳልኳችሁ፣ እናንተ ስትኖሩ ነው ሁሉ ነገር ሊኖር የሚችለው። እና ይህን ነገር በማሰብ ያለ ያልታወቀ ስራ ላይ አትሄዱ ማለት ነው። ያልታወቀ ስራ ላይ በፍጹም በደላላ በፍጹም። ይኸው በየጊዜው ሰው ይነገረናል፣ እኛ ግን አንሰማም። በየጊዜው በደላላ ስራ አትሄዱ፣ በደላላ ስራ አትሄዱ፣ አንሰማም። ያ ነገር እኛ ላይ ደርሶ እስካላየነው ድረስ፣ ያ ችግር እኛን እስካልነካን ድረስ በቃ መስሚያችን ጥጥ ነው። እና በጣም ነው የሚያሳዝነው። ለእናንተ አስበው አይደለም፣ እውነት እናንተ ስራ ፈታችኋል ብለው የእናንተን ችግር አይተው አይደለም። ያችን 200 ወይ ግፋ ቢል 300 ብር ለማግኘት ነው እናንተን የሚሸጧችሁ። እና እባካችሁ እህቶቼ ንቁ፣ እባካችሁ ነገም ሌላ ቀን ነው። ሁሉም ነገር ይቅር፣ እጅና እግርን ብቻ ይዞ ሀገር መግባት ትልቅ ነገር ነው። እውነቴን ነው የምላችሁ። እኛ ግን እዚህ ጋር አንድ ቀን ስራ አጥተን እንደሆነ እንጨናነቃለን። ዝም ብለን ባልታወቀ ስራ ላይ በቃ ስራ ነው ስለተባለን ብቻ የቦታው ርቀትን እንኳን እንትን አይለንም፣ ምንም አይገደንም። ያኔ በቃ ስራ ብቻ ይሁን ዝም ብለን እንሄዳለን በማናውቀው ቦታ ማለት ነው። እና እነሱም ምንም አይደንቃቸውም ምንም። እናንተም ሸጧችሁ ያችን ብር እስካገኙ ድረስ ምንም፣ እናንተ ተመቻችሁ አልተመቻችሁ ደውለው እንኳን አይጠይቋችሁ ያች ብር እጃቸው እስክትገባ ድረስ። ከዛ በኋላ ግን እናንተ ገባችሁ፣ ስራው እንዴት ነው ተመቻችሁ፣ ዞር ብለውም አይጠይቋችሁ። ዞር ብለው ደግሞ ለሌላዋ ነው ደግሞ እንደዚሁ ለመሸጥ እንደዚሁ እንትን የሚፈልጉት ማለት ነው። እና ራሳችሁን ጠብቁ በቻላችሁት ማለት ነው። ሁሉ ነገር ሁሉ ነገር አላህ ለእናንተ ያለው ነገር እኮ የትም ቢሆን አያመልጣችሁም፣ የትም ቢሆን። ስለዚህ በምታውቁት በጓደኛ በምታውቁት የታወቀ ስራ ላይ ሄዱ። እንዲሁም ደግሞ ርቃችሁ አትሄዱ፣ በዛው በአካባቢያችሁ የምትኖሩበት አካባቢ ምሳሌ ጅዳ ከሆናችሁ ከጅዳ ወጥታችሁ አትሄዱ ርቃችሁ። መካም ከሆናችሁ እንደዛው ማለት ነው። እና በጣም ይከብዳል፣ በጣም ያሳዝናል። የኛ ነገር እስከ መቼ ነው በዚህ ሁኔታ? እህቶቻችን በቃ በተለያዩ ነገሮች እያጣናቸው ነው እህቶቻችንን ማለት ነው። ይሄ እንግዲህ ሚዲያ ላይ የወጣ ነው። ምናልባት ዝም ብሎ በየቤቱ እንደዚሁ ያልወጡ ስንቶች ስንት እህቶቻችንን አጥተናል። እና በጣም ያሳዝናል። የኛ መጨረሻ ምን እንደሚሆን አናቅም። ይች እንግዲህ ጣይፍ ነው የሞተችው። ጣይፍ ያው በደላላ ስራ እንደሄደች ነው፣ እዛው ነው ያው ሞታ ነው። ዝም ብለው ሆስፒታል እንትን ያሏት እና ሬሳዋ እንኳን እንትን አልተባለም ማለት ነው፣ እዛው ሆስፒታል እንዳለ ነው። እና ማን ነው ተጠያቂው? ጠይብ አሁን የዚች ልጅ ህይወት ለህይወቷ ማን ነው ተጠያቂው? ማዳሟ ናት ወይስ ይሄ ደላላ የላካት ደላላ ነው? ማን ነው ተጠያቂ? ወላሂ አንጀት ነው የምትበላው። ቤተሰብ እዛ ከነገ ዛሬ ትመጣለች ልጅ እያለ እሷም የረፍትን ኑሮ ሳትኖር ነገ ሞልቶልኝ ነገን አያለሁ እያለች እንዲሁ ደፋ ቀና ስትል የትም ቀረችው። ልብ ይሰብራል፣ ወላሂ ልብ ይሰብራል። ይሄን ነገር እንደዚህ አይነቱን ነገር ለጠላትም አያስመኝም። አላህ ይድረስልን። ወጥቶ ከመቅረት አላህ ይጠብቀን። ለቤተሰቦቻችን ለሀገራችን የምንበቃ ያድርገን። እና ተጠንቀቁ፣ ተጠንቀቁ። ሌላ ሁሉ ነገር ቅር ነገር ሊኖር የሚችለው ብርም ሊመጣ የሚችለው ስራም ጤናችን ሲኖር ነው። እኛ ስንኖር ነው ስራም ሰርተን
ለዓላማችን ያላማችንን ከግብ ልናደርስ ምን ይችላል? ይሄው እች ልጅ አሁን ካላማዋ መንገድ ላይ ቀረች ሞተች። እና በጣም ያሳዝናል። ቤተሰብስ አሁን እንዴት ነው? ምንድነው የሚሰማቸው? የዘላለም ጠባሳ፣ የዘላለም ጸጸት። ልጅ ተሰዳ ሄዳ የትም ቀረች እያሉ ዘላለም እንዲሁ ሲያነቡ ሊኖሩ ነው። እዛ የሚጠብቁን ቤተሰቦች አሉ፣ የሚጠብቁን የእኛን መምጣት በጉጉት የሚጠባበቁ ቤተሰቦች አሉ። ስለዚህ የባካችሁን የቤተሰብ የእናንተ መሞት ለቤተሰብ ትልቅ ትልቅ ጸጸት ነው። ትልቅ በቃ መቼም ቢሆን በህይወታቸው የማይወጣ እንትን ነው፣ ረመጥ ነው። እና ለቤተሰብም አስቡ። ስለ እናንተ መኖር የሚጨነቅ ብዙ ቤተሰብ ይኖራል። እና እነዛን ያንን ነገር መርሳት የለባችሁም። እንግዲህ የሞተችዋንም ሙስሊም ከሆነችም አላህ ይርሐማት፣ ቤተሰቦቿንም እንግዲህ አላህ ይሰብራቸው። በጣም ያሳዝናል። እህቴ ምስኪንዬ ወጣ ብላ የትም ቀረች። በጣም ያሳዝናል። መቀበር እንኳን የማይቻልበት ሀገር፣ አፈር ውድ የሆነበት ሀገር። በጣም ያሳዝናል። መጨረሻችን እንግዲህ አላህ ያሳምርልን። ውድ ቤተሰቦቼ ለማንኛውም ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ስደት ላይ ራሳችሁን እናንተው ካልጠበቃችሁ ማንም ሊጠብቃችሁ አይችልም፣ ከአላህ በታች ማለት ነው። እና ቤተሰብ ከቤተሰብ ርቃችሁ ራሳችሁን ኃላፊነት መውሰድ ያለባችሁ እናንተው ናችሁ ለራሳችሁ ማለት ነው። እና አላህ ይጠብቀን ሁላችንንም። ለሀገራችን አላህ ያብቃን፣ ሰላም ለሀገራችን ያብቃን። ለማንኛውም ውድ ቤተሰቦች ስለተከታተላችሁኝ ከልብንም አመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ሆኖልኝ ቻው።